ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች። ሰባቱ የሙዝ ለውበት የሚሰጡን ጥቅሞችን እናያለን ማለት ነው። በዚህ ምድር ላይ ወደ 1000 የሚጠጉ የሙዝ አይነቶች እንዳሉ ያውቃሉ? በዓለማችን ብዙ ሙዝን በመጠቀም አንደኛ የሆነችው አገር ኡጋንዳ እንደሆነችስ ያውቃሉ? ሙዝ ከምግብነት በተጨማሪ ለውበታችን ብዙ ጥቅም ይሰጠናል። በቀላሉና በተመጣጣኝ ዋጋ ልናገኘው ስለምንችል እና ተፈጥሯዊም ስለሆነ ለውበታችን ብንጠቀምበት ጥሩ ውጤት እናገኛለን ማለት ነው። አንደኛ፣ ሙዝ ደረቅ የፊት ቆዳን ወዝ እንዲኖረው ያደርግልናል ማለት ነው። ሙዝ ቫይታሚን ኤ ስላለው የፊታችን ቆዳ ወዝ እንዲኖረው ያደርግልናል፣ እንዲሁም በድርቀት የተጎዳን ቆዳ ይጠግንልናል ማለት ነው። አንድ የበሰለ ሙዝ መፍጨት፣ አንድ የሾርባ ማንኪያ ማር ሙዙ ላይ መጨመርና በደንብ መቀላቀል፣ ውህዱን ንጹህ ፊት ላይ መቀባት እና ለ30 ደቂቃ ማቆየት። ከ30 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መታጠብ ይኖርብናል። ሁለተኛ፣ ሙዝ የተሰነጣጠቀ ተረከዝን ያስተካክላል ማለት ነው። መጀመሪያ እግራችንን ሞቅ ባለ ውሃ ውስጥ ለ10 ደቂቃ መዘፍዘፍ ወይም ከተቻለ 2 የሾርባ ማንኪያ የሎሚ ጭማቂ ጨምሮ እግራችንን መዘፍዘፍ። ከዛ በኋላ እግራችንን ማድረቅ። 2 የበሰለ ሙዝ መፍጨት፣ የተፈጨውን ሙዝ ንጹህ ተረከዝ ላይ መቀባት። ሙዙ ተረከዛችን ላይ እንዲቆይ እግራችንን በላስቲክ መጠቅለል ይኖርብናል። ከ20 ደቂቃ በኋላ በቀዝቃዛ ውሃ እግራችንን መታጠብ። ሶስተኛ፣ ሙዝ የፊታችን ቆዳ እንዳይሸበሸብና ያረጀ እንዳይመስል ይረዳል ማለት ነው። ሙዝ ቫይታሚን ኤ እና ሲ ስላለው ቆዳችን እንዳይሸበሸብና በቀላሉ መለጠጥ እንዲችል ያደርገዋል ማለት ነው። አንድ የበሰለ ሙዝ መፍጨት፣ 2 የሾርባ ማንኪያ የተፈጨ አቮካዶ ሙዙ ላይ መጨመርና በደንብ መቀላቀል፣ ውህዱን ንጹህ ፊት ላይ መቀባትና ለ30 ደቂቃ ማስቀመጥ ወይም ማቆየት። ከ30 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መታጠብ ይኖርብናል። አራተኛ፣ ሙዝ የተጎዳና የተሰባበረ ጸጉርን ይጠግንልናል ማለት ነው። አንድ የበሰለ ሙዝ መፍጨት ወይም ሙዝ ለጸጉር ስንጠቀም በደንብ ላም ብሎ መፈጨት አለበት። 3 የሾርባ ማንኪያ አቮካዶ እና ግማሽ ኩባያ እርጎ ከሙዙ ጋር በደንብ ማቀላቀል፣ ውህዱን ጸጉራችንን ላይ መቀባትና ለ30 ደቂቃ መተው። ከ30 ደቂቃ በኋላ ጸጉራችንን ለብ ባለ ውሃና በሳሙና ወይም በሻምፖ በደንብ መታጠብ ይኖርብናል። ለውበት የሚጠቅሙ ሙዞችን መጠቀም ይኖርብናል ማለት ነው። አምስተኛ፣ ሙዝ ብጉርን ያጠፋል። አንድ የበሰለ ሙዝ መፍጨት፣ 1 የሾርባ ማንኪያ ማር፣ 1 የሻይ ማንኪያ የሎሚ ጭማቂ ሙዙ ላይ መጨመርና በደንብ መቀላቀል፣ ውህዱን ንጹህ ፊት ላይ መቀባትና ለ30 ደቂቃ ማስቀመጥ ወይም ማቆየት ይኖርብናል። ከ30 ደቂቃ በኋላ ፊታችንን በቀዝቃዛ ውሃ ብቻ መታጠብ ይኖርብናል ማለት ነው። ሌላው መንገድ ደግሞ የሙዝ ልጣጩን በውስጠኛው በኩል አድርገን ብጉር የሚወጣበትን አካባቢ ላይ መለጠብ ወይም ማሸት፣ ቀስ ብለን ብጉሩን ሳናፈርጠው ነው መቀባት ያለብን።
እና ከ20 ደቂቃ በኋላ ፊታችንን በቀዝቃዛ ውሃ መታጠብ ይኖርብናል። ስድስተኛ ሙዝ ጥሩ እንቅልፍ እንድንተኛ ያስችለናል ማለት ነው። ውበታችንን ለመጠበቅ ከሚያስፈልጉ ነገሮችና አንዱና ዋነኛው በቂ እንቅልፍ ማግኘት ነው። ሙዝ ጥሩ እንቅልፍ እንድንተኛ ይረዳናል። አንድ ሙዝ መቆራረጥ፣ ሙዙን በአንድ ሲኒ ውሃ አድርጎ እሳት ላይ መጣድ፣ ግማሽ የቡና ማንኪያ ቀረፋ መጨመር። ቀረፋው በጣም ትንሽ መሆን አለበት፣ ማብዛት የለብንም ማለት ነው። ቀረፋው ከአምስት ደቂቃ በኋላ ማውጣት፣ ውህዱን መብላት። ይህንን የምናደርገው ወደ አልጋ ከመሄዳችን ከ30 ደቂቃ በፊት ቢሆን ይመረጣል ማለት ነው። ሰባተኛ ሙዝ ለጸጉራችን ጥሩ ወዝ እንዲኖረው ያደርግልናል ማለት ነው። አንድ የበሰለ ሙዝ መፍጨት ወይም ሙዝ ለጸጉር ስንጠቀም በደንብ ላም ብሎ መፈጨት አለበት። ሁለት የሾርባ ማንኪያ የወይራ ዘይትና አንድ እንቁላል ነጩን ክፍል ብቻ ከሙዙ ጋር በደንብ ማቀላቀል ይኖርብናል ማለት ነው። ካቀላቀልን በኋላ ጸጉራችን ላይ መቀባት፣ ከዚያም ለ30 ደቂቃ ማቆየት። ከ30 ደቂቃ በኋላ ጸጉራችንን በቀዝቃዛ ውሃ እና በሳሙና ወይም በሻምፖ በደንብ አድርገን መታጠብ ይኖርብናል ማለት ነው። ውድ አድማጭ ተመልካቾቼ፣ ይጠቅመናል ብላችሁ ካሰባችሁ ሼር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁን አትርሱ። አበረታቱኝ። ሰላም ለኢትዮጵያችን ይሁን እላለሁ።